በሩሲያ የምትገኘው አትክልትና ፍራፍሬ ብቻ የሚመገቡ ሰዎች የሚኖሩባት ቬዳ መንደር። በሀገረ ሩሲያ በምትገኘው የቬዳ መንደር ከአትክልትና ፍራፍሬ ተመጋቢዎች በስተቀር ሌላ ሰው እንዲኖር አይፈቀደለትም። በዚያች መንደር ስጋ መመገብ ባይችልም ለመብላት የሚፈቅድ ሰው ካለ በደንቡ መሰረት ከሰፈሩ ይሰናበታል። በቅዱስ ፒተርስበርግ ከተማ የቬዳ መንደር የሚል የቤት መርሃ ግብር በመገንባት ላይ ነው። ይህ የቤት መርሃ ግብር ጤና ህይወት የሚኖር ማህበረሰብን ለመገንባት ፍላጎት ያላቸውና አትክልትና ፍራፍሬ ብቻ የሚመገቡ ሰዎች እንዲኖሩበት የታለመ ነው። በቬዳ መንደር ቤት ተከራይቶም ሆነ ገዝቶ ለመኖር የሚፈልግ ሰው በቅድሚያ አትክልትና ፍራፍሬ ብቻ የሚመገብ መሆን አለበት። የሽያጭ ወኪሎች ገዢዎችን አግኝተው በሚጠይቋቸው ጥያቄ መሰረት አትክልት ተመጋቢ መሆናቸውን የሚያረጋግጥ መረጃ ካላቀረቡ የቤት ግዢ ወይም ኪራይ ውል ማመልከቻቸው ውድቅ ይሆናል። በመስፈርቱ ቤት ለማግኘት ከስጋ የጸዳ ምግብ መመገብ ብቻ ሳይሆን በመኖሪያ መንደር ውስጥም ምንም አይነት ሲጋራ ማጨስና አልኮል መጠጣት ፈጽሞ የተከለከለ ነው። የመኖሪያ መንደሩ የቤት ኪራይና የሽያጭ መመሪያ ዋና ዓላማው ጤናማና ደህንነቱ የተጠበቀ ማህበረሰብን ለመፍጠር መሆኑን የቬዳ መንደር ስራ አስኪያጅ ማያ ፓድሊፕስካያ ተናግረዋል። የቬዳ መንደር ነዋሪዎቿ በኤሌክትሪክ ኃይል፣ በውሃ፣ በጽዳት አስተዳደርና በምግብ ዝግጅት ራሳቸውን የቻሉና ዘላቂ ህይወት እንዲኖራቸው አለማ ተነስታለች። በመንደሯ ውስጥ የዮጋ ስፖርት ማዕከል፣ የጽዳትና ውበት መጠበቂያ ቤቶች፣ የየዕለት የጤና ክትትል ማድረጊያ ጣቢያ፣ ትምህርት ቤት፣ የአትክልትና ፍራፍሬ ምግብ ቤቶችን ያካተቱ ተቋማት እየተሰሩ ነው። በመንደሩ ውስጥ አሁን ለመገንባት ከታቀዱት ባለብዙ ወለል 7 ህንፃዎች መካከል 2 ተጠናቀዋል። ቀሪዎቹን ደግሞ በሚቀጥለው የፈረንጆቹ ዓመት 2018 መጀመሪያ ለማጠናቀቅ እየተሰራ ነው ተብሏል። አንዱ ህንፃ እስከ 210 ቤተሰቦችን ያስተናግዳል። የቬዳ መንደር በሩሲያ የመጀመሪያዋ የአትክልት ተመጋቢዎች መኖሪያ ብትሆንም በዓለም ላይ ተመሳሳይ መንደሮች ይገኛሉ። በህንድ ቼናይ አካባቢ ተመሳሳይ መንደር በፈረንጆቹ 2012 መመስረቱ ይታወቃል።